የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተክርስቲያን እየታደሰ ነው። 90 ዓመታትን ያስቆጠረው የቤተክርስቲያኑ ኪነ ህንጻ የግንባታ ሂደቱ በአራት የተለያየ ጊዜ በዘመናት ልዩነት የተደረገ የተገነባበትን ዘመን የህንጻ ጥበብ በውስጡ ያቀፈ ነው። ዓመታትን እንደመሻገሩም ዛሬ በፀሐይና ዝናብ እየተፈተነ ነው። ቤተክርስቲያኑን እንደ እስከዛሬው ዘመንን ለማሻገር እንዲሁ ቅርስነቱን ለመጠበቅ እድሳቱ አስፈልጓል። አይን አይቶ ልብ ይፈርዳል ነውና ሁሉም ሰው እንደሚያየው እነዚህ ወንጌላውያኖቹ ምናውኖቹ ዙሪያውን የካቴድራሉ ገጽታ ሲታይ ተቋቁሯል። ከዛ በበለጠ ደግሞ በቤተ መቅደሱ አካባቢ በውስጥ በቅኔ ማህሌቱ አገልግሎት በሚሰጥበት ከላይ ከዶሙ ጀምሮ ያው ከጊዜ ብዛት የተነሳ ዶሞቹ ተሰነጣጥቀው ዝናብ እያስገባ ስለነበረ ለብዙ ጊዜ ያው እንትን ስለተባለ በዚህ ምክንያት ያው እንዲታደስ መሰረታዊ የሆነ እድሳት እንዲታደስ በዚህ ምክንያት ነው ያስፈልገው ማለት ነው። የቅድስት ሥላሴ ካቴድራል ቤተክርስቲያንን ኪነ ህንጻ ለማደስ ሲወሰን 18 ወራት የፈጀ ጥናትን በማድረግ ነው። በፋሲል ጊዮርጊስ ኮንሰልታንት በተደረገው ጥናትም ችግሮችን በመለየት ወደ ስራ ተገብቷል። 90 ዓመት የሞላው ቢልዲንግ ስለሆነ ያለበትን ችግር በሙሉ አይደንቲፋይ አድርገናል። ማክሲመም እስከምንችለው ግን እንደዛም ሆኖ ቅርስ ስራ ስትሰሪ ደግሞ ሰርፕራይዞች ይኖራሉ። ብዙ በዲቴል በተጠና ቁጥር ሰርፕራይዙን ትቀንሸዋለሽ እንጂ ሁሌም አዳዲስ ነገሮች መገኘታቸው አይቀርም። ሰው ከመሰረቱ ጀምረን እስከ ጣሪያው ድረስ አጥንተናል። ግቢው የኤሌክትሪካል ጥናት አለ፣ የስትራክቸራል ጥናት አለ፣ የፍሳሽ ጥናት አለ፣ አርኪቴክቸራል ጥናት አለ፣ ኤሌክትሮሜካኒካል ጥናት አለ። ሁሉንም ያካተተ ጥናት ተደርጓል። ወደ ስራ የተጀመረው የተገባው መጀመሪያ ችግሩ ማየት፣ ከዛ ደግሞ መፍትሄውን ሰጀስት ማድረግ። አጥንተን መፍትሄውን ልክ ሰጀስት ስናደርግ ወደ ስራ ገባ። በዚህ መሰረት ጥናቱ ሲወሰድ ህንፃ ቤተ ክርስቲያኑን እንዲሁ ምድረ ግቢውን በምዕራፍ ለማደስ ለማስዋብ እንዲያስችል ነው። እድሳቱም ከምድር ቤቱ ጀምሮ እየተደረገ ነው። የግራውንድ እና ሚዛናይን ስላቦች አሉ። እነሱ ከሜዝመን ተነስተን እድሳት እያደረግን ነው እየወጣን ያለ ነው። አሁን ኮለን ጃኬቲንግ የሚባል አለ። የኮለኖቹ ጥንካሬያቸው በአሁኑ ዲዛይን ሲሰራ ትንሽ ማሟላት የሚጠበቅበት ነገሮች ስለነበሩ እሱን ጃኬቲንግ ስራ እየሰራን ነው። የቴክኒካል ነገር ሊሆን ይችላል። እያቀፉ ወደ ላይ መውጣት ማለት ነው። ከፉቲንግ ተነስቶ እንደዚ አይነት ስራዎች እየሰራን ነው። አንዳንድ ስላቦችንም እንደገና እያፈረስን ቅርሱን በማይጎዳ መልኩ የተለያየ ሴፍቲ ሲስተሞችን እየተጠቀምን ሙሌ ስራዎችን እንሰራለን። የመስቀል ፓርቶቹን በጥንቃቄ አውርደን ወደ ወርክሾፕ ወስደን በዛው ይዘት እንደጠበቀ ሆኖ ተመልሶ እንዲቀመጥ ስራዎችን እየሰራ ነው። የዶም ፓርት አለው። በኮፐር የተሰራ ነው። በዛ ዘመን ውስጣዊ ፓርቶችም አሉት። እነሱን አሁን እየጠገንን የተበላሹትንም እየቀየርን በዛ ሁኔታ እየሰራ ነው ያለ ነው። የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ሲታነጽ ቀዳሚ ዓላማው ለሀገራቸው ነጻነት ሲታገሉ ለተሰዉ አርበኞች መካነ መቃብር እንዲሆን ታቅዶ ነው። ከዚህም ባለፈ ግን የህንፃ ጥበብ ረቂቅነቱን ከሚታየው ባለፈ በዘመን ልዩነት በዛሬው ባለሙያ እንዲህ ይነሳል። አራት ጊዜ ነው የተሰራው። ላይክ አራት ጊዜ ተቀይሯል። መጀመሪያ ፊት ለፊት ላይ እዛ ጫፍ መጀመሪያ የነበረው መስቀል ሼፕ የነበረው ከ90 ዓመት በፊት የተሰራው እሱ ሌላ ሰፓሬት ማቴሪያል ነው። ከዛ ቀጥሎ ደግሞ በኮንክሪት የተሰራ ወደ ሶስት ጊዜ ተጨምሮበታል። እሱ በጣም አሜዝ አድርጎኛል። እንደ ዲዛይን እንደ አርክቴክቸር ስሪዲው ድንጋዩ ስራው ሁሉም ነገሩ የሚገርም ነው። ማቴሪያል ሴሌክሽናቸው የሚገርም ነው። ከ90 ዓመት በፊት ሰርተውት ለመጠገን እኛ ቻሌንጅ እያደረገ ነው። እነሱ ሰርተውታል። ዲቴል አጨናነቃቸው፣ ማቴሪያል ሴሌክሽናቸው፣ ስፔስ አጠቃቀማቸው አሁን እንደ ከረንት ባለው ሞደርን ቴክኖሎጂ የማንሰራቸው ስትራክቸሮችን በድፍረት የሰሯቸው ተንጠልጣይ ወለሎች 3 ሜትር ከ40 ምናምን አሉ እዚህ ላይ እኛ አሁን 2 ሜትር 2 ሜትር ከ50 እንፈራለን ኮንስትራክሽን ስንሰራ። እዚህ ላይ ግን በድሮ ዲቴል እንደሱ አይነት ነገር ሰርተዋል።
زي سايت لاي زي بروجكت لاي يتلاقيو إكسبرتوش ناتشو يتكاتتوا علود كرسمة أتنات جمرو يتلاقيو ريستوريشن لاي بزوامة تيسرو إيفن يوتشي بالما يوتشي نمام كتن لزيو بالما يبتشا لزيو ميا بتشا يا سرا لاي بزوامة تيأجل لجورو سووتشن يتتكابلنو هم منارة جو مكنيات من دنو دنجة تتوصل نكفتة تفترو هن لبزوامة زت أنا عم تكابي كوي كرس داي بلاش بمعصب بس عمن تاي تلاقي ميتين غوتشي نورمال ديت ندم من سرا كتاينا غوتشين يتوعيين يكتالن يعلنو أهون أدساتو سبعة طرات ناس كترال ببيت كريستيانو كينهنسا أدساتوست كرسون مت أبك ألف ودمو زمن ما شجر وانو نجرنو كرس تجنا عليه بتشي باتنكيو بس تجنا عليه كرس على من نكاتنو أهون مسلات أيه كانوا ده كرس باين نكا is the best preserved gin أهون من دناو structureو crack ما ترك جمرال building راسو ما سايت جمرال عريو ما فسس جمرال so بتشعل متن كدروغان دمي مسحصل هونو من سراه من تكمل باتشو ماتيريالوش بمولو like for like substitution كتشعل بعلى بيت متجن قالوا نجن بتمسحصي ماتيريال replace ما درجنو يهين دي هون دمو مين ملكة authority supervisor يارجال إنيام دمو عند كونسلتانت كنبروا دي لك انفلق ميكلس ميبرز نغير يلا بنبروا لا يعني انت ايه كرس تطبقا مسرا بيتم بكرس تمزغبو يال بيتكريستيان سلهونه اندوان انكو سنني انستو ليلا مقير ايتشال تگراو ميكناونو باللبتن منالبات دايميج يونه نغير كاله يتفركككسه نغير كاله يا ينبرون ووبت يايازا كرس تقرسو نو انج ميقمطاو زنبلو مثلا تاولو تدرغو اي سرامي كرسنتون اند طبقه نو متادسو يمنبرز اباوت قدس سلاسي كاتيدرال بيتا كريستيان ادساتن لما تناقق يا 2 عامت يا غيزي قطرو تايزوال بيتا كريستيانو تللق حيمانوتاي انديوم ماهبراي هوناتوچن يمستناغد اندمهونو ادساتون بتولو لما تناقق انديحو لادساتو يمسفلغو وجي كفتهنيا بمونو اقمي يالو دغاف انديادرغ تطيقوال اهون لكاتيدرالو بتشا انغدي ك نتو 72 እስከ 200 ባለው ሚሊየን ብር ነው ይፈጃል ተብሎ እንትን ያለው እኛ ግን ውል ይወሰድነው ከነባቱ 172 ሚሊየን ከኮንትራክተር ባርኔሎ ጋር ውል ተዋውለን ያለነው በዚህ ነው እና ይሄንን ማግኘት አሁን በጣም ከባድ ስለሆነ ቅዱስ ዮኖዶስም ያው የሚገባውን እርዳታ ያደረገ ነው የተለያዩ ምእመናኖችም ሰዎችም እየተረባረቡ ነው ሁሉም ሰው በዚህ ካቴድራል ድሳት ላይ የአቅሙን የተቻለውን ያክል ተሳትፎ እንዳደርግ በዚሁ አጋጣሚ ጥሬን አስተላልፋለሁ።